ምርኮ ይመለሳል በሉ። ምርኮ ይመለሳል በሉ። አሜን። ኢየሱስ ይባረክ። ስለ ምርኮ ከመናገሬ በፊት አንድ ነገር ልንገራችሁ። ሰይጣን መጽሐፍ ቅዱስ ሲናገር ሊያርድ ሊሰርቅ ሊያጠፋ እንጂ ስለሌላ አይመጣም። ሰይጣን ወይም ጠላታችን ዲያብሎስ በየትኛውም ጊዜ ሰውም ይጠቀም ወይም ደግሞ ራሱ ያድርገው የሚወሰደው ምርኳችን ብዙ ጊዜ በህይወት እንዳንኖር ከተደረገ በኋላ ጠላት ገሎ ነው የሚወርሰው፣ ገሎ ነው ምርኮ የሚካፈለው። እግዚአብሔር አምላክ ደግሞ በሆነ ምክንያት ፊዚካሊ የእናንተ ቤተሰቦች ወርቅ እናንተ ወይም ደግሞ የእናንተን ነገር ገሎ የእናንተን ነገር የወሰደውን ዘንዶ ዛሬ እግዚአብሔር ይቀጣውና የእናንተን ምርኮ እጆቻችሁ ላይ ይመልሳል። የተገደለ ሰው ፈንክሽን እንደማያረግ ምንም ነገር እንደማይሰራ እንደዛው ተደርጎ የተሰራ የጨለማ ስራዎች ዛሬ በእግዚአብሔር እሳት ይቃጠላሉ። አንድ ሰው አሜን አላለ? በጣም በሚደንቅ ሁኔታ በመጽሐፍ ቅዱስ በሶስት ዋና ዋና ክፍሎች ውስጥ በውርስ ምክንያት የተደረጉ የጠላት ፍላጻዎችን ታያላችሁ። የመጀመሪያው በመጽሐፍ ቅዱስ የተነገረው አቤል ላይ የተነሳው ቃየል ገሎ የርሱን ፌቨር የርሱን ሞገስ ከርሱ ለመንጠቅ በቅናት ተነሳስቶ ወንድሙን እንደገደለ ታያላችሁ። ሁለተኛና ሶስተኛው ግን በጣም የሚያስገርም ነው። ሁለተኛው ናቡቴ የሚባል የእግዚአብሔር ሰው ተገሎ ርስቱ ተወስዷል። ሶስተኛው በካህኑ በዮዳሄ ጊዜ የነበሩ የእግዚአብሔር መንግስት ልጆች ተገለው ርስታቸው ተወርሷል። በእነኚህ በሶስቱም ቦታዎች ላይ ስታዩ እግዚአብሔር አምላክ በሶስቱም ምክንያት ወይም በሶስቱም በተደረገባቸው ነገር እግዚአብሔር ተነስቶ እስከ ዛሬ ልንማርበት የሚገባ ትልልቅ በቀሎችን እግዚአብሔር ሲያረግ ታያላችሁ። አንድ ሰው ጮሆ አሜን ይበል። አንተ ጠላቴ በሉ። ትዳሬን ገለ፣ ህይወቴን ጤናዬን ገለ በሉ። ስራዬን ገለ፣ እቅዶቼን ገለ፣ ተስፋ አስቆረጠ። የወረስካቸውን ዛሬ ቁጭ ታረጋለህ በሉ። በጌታ በኢየሱስ ስም የተፋባችሁ ነገር ከዚህ በኋላ መመለስ ይጀምራል። አሜን አላላችሁ? አንድ ሰው ጮሆ አሜን አላለ? ሃሌሉያ። አንዳንድ ሰው በትዳሩ ትዳሩን ሰይጣን ከገደለበት በኋላ ኖ ሞር ኮኔክሽን በትዳር ሁለተኛ ላይገናኝ ሰይጣን ቆልፎ ልጆች ለብቻ ያለቀሱ እዛና እዚህ ያስቀመጣቸው ሞተ የምትሉ ነገር አይ ፕሮፌሳይ ትንቢት እናገራለሁ። የሞተ ነገር ይነሳል ዛሬ። አንድ ሰው አሜን አላለም? ዛሬ የሞተ ነገር ይነሳል በሉ። አንዳንዱ ቢዝነሱ ስራው ነው የተገደለበት፣ ተገሏል፣ ከዛ ስኬቱ ተወርሷል እና ካቆመ ረዥም ጊዜ ድሮ ስለ ስራው ያለው ትዝታ በብዙ ገንዘብ የተባረከበት ብዙ የተዘለለ ህይወት የኖረበት አሁን ግን ለልመና የተዳረገበት በብድር ውስጥ የተዘፈቀበት ያ ነገራችሁ ተገሎ ባዷችሁን የቀራችሁ የምስራች እናገራለሁ። የገደላችሁ ተገሎ የተወረሳችሁት ዛሬ ፊት ለፊታችሁ ቁጭ ይደረጋል። አሜን። አንድ ሰው ጮሆ የወረሰኝን እወርሰዋለሁ በሉ እስቲ ዛሬ በሉ እስቲ ለኔ የታምራት ቀን ነው በሉ። መጽሐፍ ቅዱስ በሁለተኛ ዜና ምዕራፍ 23 ላይ መጽሐፍ ቅዱስ ሲናገር ዮዳሄም በሰባት ዓመቱ በረታ ይላል። እስቲ አንድ ሰው ጮሆ ዮዳሄ በሰባት ዓመቱ በረታ ይበል።
ጮክ ብሉና ዮዳሄም በሰባት አመቱ በረታ በሉ። በሰባት አመቱ ምን አለ? መጽሐፍ ቅዱስ እዛው ላይ ስታዩ ለምንድን ነው የበረታው ስትሉ ከዛ በፊት ጎቶሊያ የምትባል ሴት የመንግስቱን ልጆች ሁሉ አስጨርሳ በግድ በእስራኤል ላይ የነገሰች ሴት ነበረች። እሱ ሲበረታ ማያጋ አንድ ሰው ይሄ የእግዚአብሔር መንፈስ ይናገረኛል። ይሁን ልፍስፍስ ብላችሁ ድምጥማጣችሁ ጠፍቶ ተስፋ ቆርጣችሁ የሆነ ስርቻ ውስጥ የገባችሁ በቃ የኔ ነገር ተዘጋ ያላችሁ የመስራች እንደ ዮዳሄ ዛሬ መበረታት ይሆንላችኋል። ዮዳሄ እንደበረታው በጌታ በኢየሱስም ለእያንዳንዳችሁ ብርታት ዛሬ ይለቀቃል። አንድ ሰው ጆቹን አንስቶ እበረታለሁ በሉ። እበረታለሁ በሉ። አደርግማለሁ በሉ። አሜን። አንድ ሰው የሆነ ብርታት የተሰማው ሰው አለ እዚህ ውስጥ? ብርታት የተሰማው ሰው አለ እዚህ ውስጥ? ሁለተኛ ዜና ምዕራፍ 23 ቁጥር 1 ላይ ዮዳሄም በሰባት አመቱ ምን አለ? በረታ ይላል። አጠገባችሁ ያለውን ሰው እንደዚህ በሉት፣ የሆነ ኢምፓወርመንት የሆነ የሚያበረታ ጸጋ ዛሬ ያገኛል በሉት። የሚያበረታ ጸጋ ያገኛል በሉ ዛሬ በሉት። እስቲ የሚያበረታ በሉ ጸጋ ያገኛል በሉ። እስቲ ያገኘኛል የሚል ሰው። ዮዳሄ ካህን ነው፣ አገልጋይ ነው። ነገር ግን ደክሞ ዝሎ ነበረ። ለምን? የሆነ የተዛባ ነገር በምድሪቱና በርሱ ላይ ነበር። ከዚህ የተነሳ ከተዛባውና በርሱ ላይ ከደረሰው ነገር የተነሳ ዮዳሄ ደክሞ ዝሎ ነበር። ኢየሱስ የተባረከ ይሁን። ነገር ግን ሰባቱ ዓመት ከተፈጸመ በኋላ ዮዳሄ ተነሳ ይላል። አያ ጃጋባታ ባራዲያም። አንድ ሰው ዘሎ እነሳለሁ ይበል ባካችሁ። አሁን የመነሳት ዓመት ነው። አሜን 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 አሜን። እኔ ለአንድ ሰው ትንቢት እናገር። 2013 2012 2011 2010 2009 2008 2007 ወደ ኋላ ዓመቶቻችሁን ስታዩ የዛላችሁበት የደከማችሁበት ነገር ዛሬ ይዘጋና በ2014 አንድ ሰው በኃይል ሲነሳ በጌታ በኢየሱስ ስም አያለው። ጆቻችሁን አንሱና የድካም ዘመን ተዘጋ በሉ። እስቲ የድካም ዘመን ተዘጋ በሉ። የዝለት ዘመን አበቃ በሉ። አሜን። እነኛ ውድ ወንዶችና እህት ወንድሞቻችን እንደመሰከሩት 13 ዓመት ለልጅ ካለቀሰች በኋላ እግዚአብሔር እንደ ዮዳሄ የብርታት መንፈስ በላዋ ላይ ሲያመጣ መካንነቷ ተሰብሮ ቆማ እንደመሰከረች ለአንድ ሰው በ2014 አይቶ የማያውቀው ታምራት በጌታ በኢየሱስ ስም ውሰዱ። በጌታ በኢየሱስ ስም ውሰዱ። በጌታ በኢየሱስ ስም ይሆና። አንድ ሰው ሲበረታ ያለው the spirit of empowerment አሁን በላያችሁ ላይ ያርፋል። እኔ ሪስፓየር የሚያረክ ሰው ያለው በመንፈሴ እንደገና የሚነሳ ሰው ያለው ሐዘኑን የሚረሳ ሰው ያለው አንድ ሰው ሲዘጋለት ፋይል ያለው እግዚአብሔር አምላክ የቆዘምክበትን ነገር ሲቀይረው ያለው። አሜን። አንድ ሰው ጮሆ እበረታለሁ ይበለኝ። That's the word of God. ይሄ የእግዚአብሔር ድምጽ ነው። አንድ ሰው ተቀበልኩ በልባክ ማጃ ዲቫ ሶኮ ፖዲያም። አሜን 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 አሜን። አረ አንድ ሰው ጮሆ አሜን ይበል። በሰባት አመት በረታ። ከሆነ ድካም በኋላ ዛሬ ብርታት ይሆናል። አሜን በሉ። ግዴላችሁም ሰው አጽናንቷችሁ መጽናናት ያቃታችሁ ሰው አቆሟችሁ መቆም ያቃታችሁ በዚህም በዛም የሚያስፈልገው ነገር የቀረበ መስሎ አሁንም ውስጣችሁ ጠብ ያላለ ሁሉ ጊዜ ጉድለትና ጮኸት ያለባችሁ ሁሉ ጊዜ ምሬት ያለባችሁ የምስራች የእግዚአብሔር ኃይል ይመጣል ያበረታል። ዛሬ የእግዚአብሔር ኃይል ይመጣል እቴ ያበረታሻል። አሜን። መጽሐፍ ቅዱስ ሲናገር ያዕቆብ ከሞተው ከተወሰደው ከተዘረፈው እሱ ግን እንደሞተ ከመያቀው ከዮሴፍ የተነሳ
ልቤ በሐዘን ተይዟል እንዲሁ ያዘንኩ ወደ መቃብር ወርዳለሁ ብሎ ዘጋ። ይሄንንም ለ30 አመት አደረገ። ከ30 አመት በኋላ ዮሴፍ ትልቆ ነው ፕራይም ሚኒስተር ሆኖ እግዚአብሔር አምላክ ዮሴፍ በህይወት አለ የሚል ድምጽ ሰማ። የሞተው ነገሩ እንደተቀሰቀሰ። አንድ ሰው የተዘጋ ነገር አላችሁ እዚህ ውስጥ? በቃ ያላችሁት ነገር አለ ወይ? ተስፋ የቆረጣችሁበት ነገር አለ ወይ? በጌታ በኢየሱስም እንደ ዮዳሄ አይ ፕሮፌሳይ ትንቢት እናገራለሁ፣ ዛሬ መበርታት ይሆናል። ዋው! ማነው ተስፋ የቆረጠ ዛሬ? በልጁ ተስፋ የቆረጠ፣ በስራው ተስፋ የቆረጠ፣ በራሱ ተስፋ የቆረጠ፣ በእንጀራ ተስፋ የቆረጠ፣ በጤንነት ተስፋ የቆረጠ እዚህ ውስጥ አለ? እዚህ ውስጥ አላችሁ? ወንዶች እና ሴቶች እግዚአብሔር ልጆች አላችሁ እዚህ ውስጥ ተስፋ የቆረጣችሁ ሰዎች? እግዚአብሔር አምላክ የመበርታትን መንፈስ በካሳ በላያችሁ ላይ ያስቀምጣል። ምርኮ በላያችሁ ላይ መምጣት ይጀምራል። አሜን ውሰዱ፣ አሜን ውሰዱ። በዚህም አራሜ ላማራዲ ነሃሩ ሳካቲ ላባምባ ዋስካንደሬ ቬሸኬንዴ ብሮባ ዋዚላባንዴ ብሬገቤንዴሌ ቦጆቭጊያዲያማ ዋስቲክ ላባንዲ ብራካባባዲያማ። እጆቻችሁን አንሶ አንድ ሰው ጮሆ ሆነ ይበል። አንድ ሰው ጮሆ ሆነ ይበል። አንድ ሰው ጮሆ ሆነ ይበል። ይጩና አንድ ሰው ሆነ ይበል። እግዚአብሔር አምላክ ዮዳሄን እንዳበረታ አንድን ሴት እግዚአብሔር ያበረታል ዛሬ። አንድ ወንድ ሰው ዛሬ በኢየሱስ ስም ይበረታል። አንድ ሰው ጮሆ አሜን ይሆናል በሎ። እግዚአብሔር ቃል ዋቻታ አንደኛ ነገስ ምዕራፍ 20 ከቁጥር 2 እስከ 4 ድረስ ስታነቡ አንድ ታሪክ ታገኛላችሁ። አንደኛ ነገስ ምዕራፍ 20 ከቁጥር 2 እስከ 4 ድረስ አካብም ናቡቴን በቤቴ አቅራቢያ ነውና የአትክልት ቦታ አድርገው ዘንድ የወይን ቦታን ስጠኝ ስለ እርሱም ከእርሱ የተሻለ የወይን ቦታ ሰጠሃለሁ ወይም ብትወድ ግምቱን ገንዘብ እሰጠሃለሁ ብሎ ተናገረ። ናቡቴም አካብን የአባቶችን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ አለው። ኦማጃቫሲያ አሃ እግዚአብሔር በሰጠው ነገር የማይደራደር ትውልድ እዚህ ውስጥ ያሳየኝ እጆ የአባቶችን ርስት እሰጥህ ዘንድ እግዚአብሔር ከኔ ያርቀው፣ ብርህንም ገንዘብህንም መለወጫህንም አልፈልግም፣ ነገር ግን እግዚአብሔር ከኔ ያርቀው አለ ይላል። እስራኤላዊውም ናቡቴ የአባቱን ርስት አልሰጥም ብሎ ስለተናገረ አክዓብ ተቆጥቶና ተናዶ ወደ ቤቱ ገባ። ከአክዓብም ከአልጋውም ላይ ተጋድሞ ፊቱን ተሸፋፈነ፣ እንጀራም አልበላም ይላል። ሚስቱም ኤልዛቤል ወደ እርሱ መጥታ ልብ የሚያዝን እንጀራስ የማትበላ ለምንድን ነው ብላ አለችው። እርሱም እስራኤላዊውን ናቡቴን የወይን ቦታ በገንዘብ ስጠኝ ወይም ብትወድ በፋንታው ሌላ የወይን ቦታ እሰጥሃለሁ ብዬ ተናገርሁት፣ እርሱ ግን የወይን ቦታዬን አልሰጥህም ብሎ ስለመለሰልኝ ነው አላት። ሚስቱም ኤልዛቤል አንተ አሁን የእስራኤልን መንግሥት ትገዛለህን? ተነሳ እንጀራም ብላ ልብህም ደስ ይበላል፣ የእስራኤላዊውን የናቡቴን የወይን ቦታ እሰጥሃለሁ አለችው። አያታ ካባሰ ማይ ጋድ እርሱም እስራኤላዊውን ናቡቴን የወይን ቦታ በገንዘብ ስጠኝ ወይም ብትወድ በፋንታው ሌላ የወይን ቦታ እሰጥሃለሁ ብዬ ተናገርኩት፣ እሱ ግን የወይን ቦታዬን አልሰጥህም ብሎ ስለመለሰልኝ ነው አላት። ሚስቱም ኤልዛቤል በደንብ ስሙ፣ አንተ አሁን የእስራኤልን መንግሥት ትገዛለህ፣ ተነሳ እንጀራም ብላ ልብህም ደስ ይበላል፣ የእስራኤላዊውን የናቡቴን የወይን ቦታ እኔ ራሴ ነኝ የምሰጥህ አለችው አለ። በአካብም ስም ደብዳቤ ጻፈች፣ በማተብም አተመችው። በከተማውም ወደ ነበሩት ከናቡቴ ጋር ወደ ተቀመጡት ሽማግሌዎችና ከበርቴዎች ደብዳቤውን ላከች። በደብዳቤውም ስለ ጾም አዋጅ ንገሩ፣ ናቡቴንም በሕዝቡ ፊት አስቀምጡት፣
ሁለትም ምናምንቴ ሰዎች በፊቱ አስቀምጡና እግዚአብሔርንና ንጉስን ሰድቧል ብለው ይመስክሩበት አውጥታቸውም ስኪሞት ድረስ ውገሩት ብላ ጻፈች በከተማይቱም የተቀመጡት የከተማው ሰዎችና ሽማግሌዎች ከበርቴዎችም ኤልዛቤል እንዳዘዘውና ወደርሱ በተላከው ድብዳቤ እንደተጻፈ እንዲሁ አደረጉ የጾም አዋጅ ነገሩ ናቡቴንም በህዝቡ ፊት አስቀመጡት ሁለቱም ምናምንቴ ሰዎች ገብተው በፊቱ ተቀመጡ ምናምንቴዎቹ ሰዎችም በህዝቡ ፊት ናቡቴ እግዚአብሔርንና ንጉስን ሰድቧል ብለው በናቡቴ ላይ መሰከሩ የዛን ጊዜም በከተማ አውጥተው ስኪሞት ድረስ ወገሩት ወደ ኤልዛቤልም ናቡቴ ተወግሮ ሞተ ብለው ላኩ ኤልዛቤልም ናቡቴ ተወግሮ እንደሞተ በሰማች ጊዜ ኤልዛቤል አካብን ናቡቴ ወቷል እንጂ በህይወት አይደለምና በገንዘብ ይሰጥ ዘንድ እንቢ ያለውን የእስራኤላውን የናቡቴን የወይን ቦታ ተነስተ ውረስ አለችው አካብም ናቡቴ እንደሞተ በሰማ ጊዜ ይወርሰው ዘንድ ወደ እስራኤላዊ ወደ ናቡቴ ወይን ቦታ ሊወርድ ተነሳ እግዚአብሔርም ቃል ወደ ቴስቢያዊው ወደ ኤልያስ እንዲህ ሲል መጣ ዛሬ መሐል ላይ የሚመጣ ነገር አለ አንድ ሰው አሜን ይበል አራ አንድ ሰው አሜን ይበል ተነስተውም በሰማርያ የሚኖር የእስራኤል ንጉስ አካብን ትገናኝ ዘንድ ውረድ እነሆ ይወርሰው ዘንድ በወረደበት በናቡቴ የሆነ ቦታ ውስጥ አለ አንተም እግዚአብሔር እንዲህ ይላል ገለህ ወረስከውን ብለህ ንገረው ደግሞም እግዚአብሔር እንዲህ ይላል ውሾች የናቡቴን ደም በላሱበት ስፍራ ያንተን ደግሞ ውሾች ይሉሱታል ብለህ ንገረው ስለ ጌታ አጨብጭቡ ዛሬ በወረሷችሁ በወሰዶባችሁ በተነጠቃችሁበት ነገር ላይ እግዚአብሔር ሊፈርድ ይነሳል አሜን እላችሁ በላያችሁ ላይ ያለ ምንም አይነት በሽታ ምንም አይነት ጤናን የሚያናጋ እናንተን ረፍትና እናንተን ኮምፎርት የነሳ ነገር በጠቅላላ ከጠላታችሁ ከዲያብሎስ ነው የተወሰደባችሁ ነገር እግዚአብሔር አምላክ ተመልክቶ ዛሬ ለፍርድ ከጉባኤው መካከል አያለው ለአንድ ሰው የተወሰደባችሁ ነገር የሚመጣ የእግዚአብሔር ጉልበት ዛሬ ይለቀቃል አሜን የመጽሐፉን ክፍል እንደምታዩት አልፈልግም አልሰጥም ሰይጣን አንዳንድ ጊዜ በእግዚአብሔር ላይ ስትጨክኑ በህይወት ስትጨክኑ በእግዚአብሔር ፊት መኖር ስትፈልጉና ለእግዚአብሔር ራሳችሁን መስጠት ስትጀምሩ ቴምፕቴሽኖች ይጨምራሉ አንተን ከመንገድ ለማውጣት አንቺን ከመንገድ ለማውጣት በእግዚአብሔር አምላክ አምነሽ በክርስቶስ ያገኘሽውን ሰላም ካንቺ ለመንጠቅ በግራና በቀኝ የሚዲዛይን የሚደረጉ የሚስፈበረኩ ትላልቅ የጠላት አጀንዳዎች አሉ ናቡቴ ያባቶቹን ርስት አልሰጥም ነው ያለው መብቱ ነው ነገር ግን አካብ በገባ ጊዜ ኤልዛቤል ሰምታ እሱ በገንዘብ እንዲሰጥም ቢያለው እኔ ገድየው ላንተ ሰጣለሁ አለ ጃናማ ኩባራዲያ ጣላት እስከዚህ ድረስ ነው የሚያስበው አጠገብሽ ያለሽው ንገራት ንገሪው እንዲህ በለሽ በመግደል ተዝቶ በዩ ወይም በማጥፋት ተቀነባብሮ የተወሰደው ነገር እግዚአብሔር አምላክ ዛሬ አይቷል እርሱ ሲነሳ በሉ ምርኮ እጅ ይገባል እግዚአብሔር ጠላቶችን ይፈጠፍጣል በሉት አሜን ኦ ማያ ባራሺ ካፖራ ያሳዝናል ያሳዝናል በጌታ ፊት ስትሆኑ ሰይጣን የሚችለውን ሁሉ ነው የሚያደርገው አንድ ምስክርነት ሰማው ያንድ አገልጋይ በዛ ከተማ ውስጥ በጣም በእምነቱ ስላስቸገራቸው መጀመሪያ ሴት ልጅም ገደሉ ገለው በከተማ መካከል እየጎተቱ እዚሁ ኢትዮጵያ ውስጥ ነው ቀበሩ ከዛ እንደምንም ተማክቶ ከሌላ አካባቢ ደንብ አስከባሪ ስራት አስከባሪ መጥቶ ከተቀበሩ በኋላ 3 ቀን ሳይሞት እንደገና ከጉርጓድ ውስጥ አውጥተው ቆፍረው አውጥተው ልጁን አደባባይ ላይ ሰቀሉ አሰቃዩት አላት
በእግዚአብሔር ላይ እርፍ ማለት ስትጀምሩ የሚቆሰቁሳቸው ነገር አለ ወይ በጤና እንድትማረር ያረጋል ወይ በትዳርሽ እንድትማረር ያረጋል የሆነ ነገርሽን ገሎ ያንቺን ነገር ይነጥቃል እግዚአብሔር አምላክ ነጣቂዎቹን ከፊትሽ አስወግዳል ዛሬ አንድ ሰው አሜን አላለኝ ነጣቂዎቹ እግዚአብሔር አምላክ ከፊቴ ያነሳቸዋል ዛሬ ጆቻችሁን አንሶ ማን ነው ጤናው የተዘረፈበት እዚህ ውስጥ ጋኖስ እግዚአብሔር ያቃል ማን ነው ንግዱ ስራው ገንዘቡ ህይወቱ የሚሻው ነገር የተወሰደበት ከዚህ የተነሳ ወይ ግደለኝ ወይ እንዲያርገኝ ብሎ በእግዚአብሔር ፊት መሐላ ውስጥ የገባ ሰው የተመረሰው እዚህ ውስጥ አለ ያው እግዚአብሔር መስክሬ ነው ዛሬ የተወረሳችሁት ነገር እጃችሁ ይገባል አንተ ጠላቴ በሉ ይወሰድከውን አትበላቱም ዛሬ ተተፋታለ ማን ነው በድግ ብሎ አስተፋለው ማለት ጆቻችሁን አንሶ እግዚአብሔር እንደዚህ ይላል አንቺን ገሎ ጠላት አይወርስም አሜን አንተን ገሎ ጠላት አይወርስም አሜን እግዚአብሔር አምላክ ያያል አንድ ሰው ጮሆ አሜን ይበል ዛሬ እግዚአብሔር አምላክ የበቀል አምላክ ነው ርስታችሁን የናንተ የሆነውን ነገር የወሰደውን ዛሬ እግዚአብሔር አምላክ ራሱ ይሰብረዋል ይጮህና አንድ ሰው አሜን አንተ ጠላቴ በሉ ተጠንቀቅ ተጠንቀቅ በሉ ከዚህ በኋላ በሉ እግዚአብሔር እንደ ዮዳሄ ያስነሳኛል እግዚአብሔር አምላክ ስሙ ይባረክ በናቡቴ ጉዳይ የተነሳው ኤልሳ ነው በእግዚአብሔር መንግስት ልጆች ጉዳይ የተነሳው ደግሞ ዮዳሄ ነው እግዚአብሔር አምላክ በሆነ ምክንያት አንድ ሰው ሲጎዳ ህዝቡ ሲነካ እግዚአብሔር አምላክ ሰው ይሰጣል ዛስ ወይ ለዚህ ነው ከዚህም ከዛም ተጠራርታችሁ አሁን እዚህ ያላችሁት እግዚአብሔር አምላክ ይፈርዳል አሜን በሉ አሜን አላለም አንድ ሰው እዚህ ጋር እስኪ ጮሁና ዛሬ ርስቴ ይመለሳል በሉ አሜን ጆቻችሁን አንሶ ጠላት ልጅ ሲኖርህ ይቃጠላል በተለይ ስክሲድ የሚያረክ ስኬታም የሚሆን ልጅ ስለዚህ ከቻለ መካን ያረጋል ከተወለዱ ደግሞ እነሱን ሰካራም እና ሱሰኛ ያረጋል ይሆነ ብቻ ይሆነ ነገር በፍጹም ስክሲድ እንድታረጉ አይፈልግም ጠላት ከቻለ ሽባሁን እንድትቀመጥ ካልቻለ በየደቂቃው አንተ ሰራለው ብለምትወጣው ነገር ከጂ እየመታ ያስለቅሳል የዚህ ሁሉ ኪሳራ የዚህ ሁሉ ኪሳራ ምንጭ የሆነውን ጠላት ዛሬ ምርኳችሁን ይመልስና ርስታችሁን ይመልስና እሱ ግን ወደ መጣበት ይቀበራል አሜን እግዚአብሔር አምላክ ስሙ የተባረከ ይሁን አሜን አንድ ሰው አሜን አላለም አሜን አንድ ሰው አሜን አላለም አሜን እስኪ አንድ ሰው ጮሆ እነሳለሁ ይበል እነሳለሁ የሪስቶሬሽን ታይም ነው አሜን አሜን ቦይዝ ጋር የነበረችው ያቺ ሴት እግዚአብሔር አምላክ እንዲያጫት ወይም ሰው እንዳዘጋጀላት በሰማች ጊዜ የመበለት ልብሷን ምን አለች ይላል አወለቀች ይላል የመበለት ልብስ ታቃላችሁ መበለት ማለት ፈት ነው አይደል እ ባሌ ሌላት ሴት በቃ ረጅም ቡቱቱቱቱም ልብስ ያስለብሳል ገና ወጣቶችን ተስፋ አስቆርጦ ሰይጣን ዲንም ያረጋ አንገት ያስደፋል እግዚአብሔር ግን የታድሶ ጊዜ ሲያመጣ ማናችሁም የለበሳችሁትን ቡቱቱ ታወልቃላችሁ አንድ ሰው ጮሃ አሜን ይበለኝ አሜን ዛሬ እኔ ለአንድ ሰው ትንቢት ብቻ እናገራለሁ አንድ ሰው ታድሶ ይሆንለታል ዛሬ እግዚአብሔር አምላክ ከዚህ ጉድጓድ ውስጥ ያወጣዋል ዛሬ እግዚአብሔር አምላክ ታሪኩን ይቀይራል ዛሬ በጌታ በኢየሱስ ክርስቶስም ታምራት ይሆናል እስኪ አንድ ሰው ጮሆ እበረታለሁ ይበል እንዳደረጉብህ ይደረግባቸዋል አሜን
አሜን። ጎቶሊያ ብዙዎችን ገደለች ነው የሚለው። አንድም የመንግስት ልጅ እንዳይኖር ኢዮስያስ የሚባል ተሸሽጎ የተቀመጠ ነበርና ዮዳሄ ሁሉን ካዘጋጀ በኋላ እንደነገሰ ሲሰማ ይሄ አመጽ ነው ያለች ሮጠች ይላል። ያዟት ብሎ እርሷን ጎቶሊያን ተሰብስበው ከእግዚአብሔር ቤት እልፍ አድርገው ገደሏት ይላል። አንሱ እጆቻችሁን። እኔ ዛሬ ሁላችሁም ተነሱ፣ በጠላቶቻችሁ ላይ፣ በእናንተ ጠላቶች ላይ ትዳራችሁን በገደሉ፣ ህይወታችሁን በገደሉ፣ ተስፋችሁን በገደሉ፣ ምርኳችሁን በገደሉ፣ ሩጫችሁን በገደሉ፣ መንገዳችሁን በገደሉ፣ መልካም ነገር ከህይወታችሁ ላይ በገደሉት ላይ ቃል አወጣለሁ። እግዚአብሔር አምላክ ዛሬ በጌታ በኢየሱስ ስም ጎቶሊያ እንደ ሞተች ጠላቶቻችሁ ይሞታሉ። ናቡቴ በእርሻ ውስጥ እንዲህ ይሆናብሃል ተብሎ እንደተነገረ በኢየሱስ ስም የኤልዛቤል ደም በእርሻ ውስጥ እንደፈሰሰ እጆቻችሁን አንሱ። እግዚአብሔር ዛሬ የበቀል አምላክ ነው። ዛሬ አንድ ሰው እኔ አላቅም፣ ለአንድ ሰው ግን አያለሁ። በፊታችን ባሉ በዚህ 10 ቀን ውስጥ እግዚአብሔር አምላክ ጠላት ያደረገባችሁና ሁሉ እግዚአብሔር አምላክ ከላያችሁ ላይ ሰብሮ ምርኮ እጃችሁ ላይ ሲገባ ነው ማየው። አዎ እጆቻችሁን አንሱ። ምስክርነቱን ሰምታችኋል ቅድም ሲናገሩ ሁለቱም። አንደኛው በመስሪያ ቤት እንዴት እንደተደረገ እግዚአብሔር ፍርድ እንዳመጣለት ሰምታችኋል። አንደኛው ያልሰራውን ሰራ ተብሎ 20 ዓመት ሊያስፈርድበት ሲል እንዴት እግዚአብሔር ጣልቃ እንደገባ ለአንድ ሰው እናገራለሁ። የቱጋ ነገራችሁ እንደተያዘ አላቅም። የቱጋ ህይወታችሁ እንደተቆለፈ አላቅም። የቱጋ ምን አይነት ጉዳይ እንደገጠማችሁ አላቅም። ነገር ግን እግዚአብሔር በዚህ 10 ቀን ውስጥ ምን አለ አንድ ሰው አሜን። በዚህ 10 ቀን ውስጥ አንድ ሰው ክብር ሲገባ አየው ቤቱ ምስክርነት እጆቻችሁ ላይ ሲገባ አየው። አንድ ሰው ጮሆ አሜን። ታታፑ ካራባጋዲያስ የእግዚአብሔር ቃል ሲናገር እግዚአብሔርን በመተማመን የሚጠብቁ ኃይላቸውን እንደ ንስር ያድሳሉን። ንስር አረጀ ተብሎ ጃጀ ተብሎ የመጨረሻው ዓመት ላይ ሆኖ ለጥቂት ጊዜ በሂል ውስጥ በገደል ባለ ቀዳዳ ውስጥ ይቀመጣል። ያንን ሁሉ ቆዳውን ልቆ አራግፎ እንደ ወጣት ይመጣል። ለዚህ ነው እግዚአብሔርን በመተማመን የሚጠብቁ። ዛሬ እግዚአብሔር አምላክ እኔ ለማን እንደሆነ አላቅም፣ ለአንድ ሰው ግን እንደ ዮዳሄ መነሳት ይሆናል ብሎኛል። ንስር አድሶ ራሱን እንደሚመጣ በጌታ በኢየሱስ ክርስቶስም ኃይል ዛሬ ታድሶ ይሆናል። ውሰዱ አሜን ብላችሁ ይሆናል። የሚያምን ሰው ጮሆ አሜን ይበል። እጆቻችሁን አንሱ። ዛሬ በሉ ለኔ ታድሶ ይሆናል። ዛሬ በሉ በብርታት በሉ እነሳለሁ፣ ጠላቶቼን እይዛቸዋለሁ፣ እስካጠፋቸው አልመለስም። አሜን። ኢየሱስ ክርስቶስ የተባረከ ይሁን። ዛሬን የሚሰማኝ ራሱ በቃ ያለ ሰው አይ በቃ። ባለፈው እሁድ ስትመሰክር አቺ እናት ሐኪም የምትኖርበትን ቀን ቆጥሮ ነገራት፣ ከዚህ በኋላ አትኖርም ብሎ። ስለዚህ ለቀብር እንዲመች እዚህ ከተማ ውስጥ ከምትቆቦ የሚባል ወስደው ለሞት እንዲያዘጋጇት ተደረገ። እግዚአብሔር አምላክ ግን ያለቀ የተቆረጠ ነገር እቤቷ ለመቀየር ገባና ያቺ ሴት ከዛ በኋላ ተፈውሳ በ7ኛ ነው ምናምን ወሯ እዚህ መጣ መሰከረች። ለጌታ ለኢየሱስ ክርስቶስ ክብር ስጡ። እግዚአብሔር አምላክ አንድ ሰው ጮሆ ዛሬ በሉ በኃይል ያስነሳኛል። በሽታዬ የኔ ቋጠሮ የኔ ጥያቄ የኔ ማናችሁም እናንተ የምትሉት ነገር ሁሉ በኢየሱስ ክርስቶስም እግዚአብሔር አምላክ ዛሬ ከላያችሁ ላይ ያነሳዋል። ምርኮ ይመለሳል። አዋጅ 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 አዋጅ! እንደ ዮዳሄ ትበረታላችሁ፣ መበርታት ይሆንላችኋል። እጆቻችሁን አንሱ።
ያ ዘንዶ እግዚአብሔር አምላክ ይመታዋል። ያ ጋኔን እግዚአብሔር አምላክ ይሰብረዋል። ያ ጨለማ እግዚአብሔር አምላክ ይገለብጠዋል። ያ ክፉ እግዚአብሔር አምላክ መርዙን ዛሬ ያስተፋዋል። ውሰዱ ጩሁና አሜን ብላችሁ ውሰዱ። በዚህ ጋር ውሰዱ ውሰዱ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።